الرحمن الرحيم. قل أعوذ برب الفلق من شر ما خلق ومن شر غاسق إذا وقب ومن شر النفاثات في العقد. ስደት ስደት ያለ መሳት ስደት ያለ መሳት ስንቱን አቃጠለው ስንቱንም ለብልቦ ስንቱንም ነጠለው አይ ስደት እሳቱ የሳቱ ወላፈን ወንድሜ ይጨንቃል በስር ቤት መታፈን በራስ ሀገር ሆኖ እንኳን በሰው ሀገር ምን ያህል ይከብዳል ተጀቁኑ ማደር እናት በቀነቷ እንደጋግማ ሰረችው ልጇ በሰው ሀገር አይታ እንዳልተመቸው አንዴ ቀና ሳይል እንዳቀረቀረ ወገን አልባ ሆኖ በሰው ሀገር ቀረ እንዳቀረቀረ ቺን ሳውዲ ላይ በየእስር ቤቱ ለሚሰቃዩት እህቶቻችን ወንድሞቻችን ህፃኖች እናንተ ዛሬ እንግዲህ ትንሽ አስደሳች ዜና ይዤላችሁ መጥቻለሁ አልሐምዱሊላህ ዛሬ እንግዲህ ሁሉ ሰው ድምጹ ነው ብለን ጫርሰናል እስቲ እቺ መልእክቴን ለሃይማኖት አባት የሆኑና ለሀገር ሽማግሌ ለሆኑት ከደረሰ ማለት ነው ሁላችሁም እንድትሰሩበት ፈልጋለሁ እና የሃይማኖት አባቶች የሆኑና የሀገር ሽማግሌ እባካችሁ በሚለው ማለት ነው እና በሳውዲ ለሚሰቃዩ ተሰረኞች እባካችሁ ድምጹ ነው ምን ነው ዝም አላችሁ ምን ነው ጭጫላችሁ السلام عليكم ورحمة الله وبركاته ودنا يتكبراتشو يا موبي ميديا بيتسب انجدي زاري مباليلا فيديو بكبيالنو زاري بتام دسمين نگرنو زاري تروزينا يمت شالنو الحمد لله وندمو چاچن بس وندمو چاچن ساودي لاي بي سربيتو لميسك ايوت اهتو چاچن وندمو چاچن هسانوچ لنانتا زاري انجدي تندش استساج زينا يلا چومت شالنو አልহামዱሊላህ ዛሬ አምባሳደር ዲና ሙፍቲ የሰጡት መግለጫ ነበር ያ መግለጫ ደስ የሚል ነገር ነው welcome ደስ የሚል ዜና ይላችሁ መጥቻለሁ እስኪ አምባሳደር ሙፍቲ ምንድነው የተናገሩት ምንድነው አምባሳደር ሙፍቲ ያሉት እሱን አብረን እንስማ ሳውዲ አረቢያ በሚገኙ እስር ቤቶች ውስጥ በሺዎች የሚቆጠሩ ኢትዮጵያውያን እጅግ አሳዛኝ መከራ እየደረሰባቸው ነው። ስለዚህ የኢትዮጵያ መንግስት እንዲደርስላቸውና ጉዳዩንም በዲፕሎማሲ እልባት ሰጥቶ ወደ ሀገራቸው መግባት እንዲችሉ ኢትዮጵያውያኑ በመወትወት ላይ ይገኛሉ። ከፍተኛ እንግልትና ስቃይ እየደረሰባቸው የሚገኙት ኢትዮጵያውያን መንግስት ምላሽ ይስጠን በሚል በተደጋጋሚ ጥያቄ ሲያቀርቡ እንደነበር አይዘነጋም። ጉዳዩን አስመልክቶ በዛሬው ዕለት መግለጫ የሰጡት የኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በዛሬው ዕለት በተለያዩ ጉዳዮች ዙሪያ መግለጫ ሲሰጡ የሳውዲ አረቢያውን ጉዳይ ተነስተውላቸው ነበር። አምባሳደር ዲና ሙፍቲም ሲመለሱ ዜጎችን ከሳውዲ አረቢያ እስር ቤት ለማስወጣትና ወደ ሀገራቸው ለመመለስ መንግስት እንቅስቃሴውን ዳግም ይጀምራል ብለዋል። ከዚህ በፊት ተቋርጦ የነበረው በሳውዲ እስር ቤት የሚገኙ ዜጎችን ወደ ሀገር ቤት የመመለስ እንቅስቃሴ መንግስት በቅርቡ እንዳዲስ እንደሚጀምር የውጭ ጉዳይ ሚኒስትር አስታውቀዋል። በሪያድ፣ በጂዛና በጅዳ አካባቢዎች በሺዎች የሚቆጠሩ ኢትዮጵያውያን በእስር ቤት ውስጥ እንዳሉና እጅግ አሳዛኝ መከራ እየተፈጸመባቸው እንዳለ ከስፍራው የሚወጡ መረጃዎች ያረጋግጣሉ። በሺዎች የሚቆጠሩ ኢትዮጵያውያን በማንነታቸው ምክንያት በገፍ እየታፈሱ ወደ እስር ቤት እየገቡ እንደሆነና በተለይም ሴቶችና ህፃናት ተጎጂ እንደሆኑ ከአካባቢው የሚወጡ መረጃዎች አረጋግጠዋል። የውጭ ጉዳይ ሚኒስትር በዲፕሎማሲው ዘርፍ የሰሞኑን ክንውኖች በማስመልከት በዛሬው ዕለት መግለጫ በዝርዝር የሰጠ ሲሆን ይህንንም በማስመልከት በሳውዲ አረቢያ እስር ቤቶች የሚገኙ ኢትዮጵያውያንን ለማስወጣት መንግስት ምን እየሰራ እንደሆነ ለተነሳላቸው ጥያቄ መልስ የሰጡት የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ መንግስት ከዚህ በፊት ዜጎችን ለማስወጣት ያደረገው እንቅስቃሴ አስተውሰው አሁንም ቢሆን ዜጎችን ከእስር ቤት ለማስወጣትና ወደ ሀገር ቤት ለመመለስ በቅርቡ እንዳዲስ እንቅስቃሴ እንደሚጀምር ገልጸዋል። ከዚህ በፊት የነበሩት እንቅስቃሴዎችም በአንዳንድ ምክንያቶች ተቋርጠዋል ያሉት ቃል አቀባዩ ነገር ግን የመንግስት ዋና ትኩረት የዜጎችን መብት ማስከበር ስለሆነ ዜጎቻችንን ወደ ሀገር
ቤት ለመመለስ እንደ አዲስ እንቅስቃሴውን እንጀምራለን ብለዋል። እስከዚያ ድረስ ግን በአካባቢው የሚገኙ የኢትዮጵያ ቆንስላዎች በእስር ቤት ያሉ ኢትዮጵያውያን ዜጎችን ሊጎበኙና ጉዳዩን በቅርበት ሊከታተሉ ግዴታ አለባቸው ሲሉ ቃል አቀባዩ አምባሳደር ዲና ሙፍቲ በዛሬው ዕለት በሰጡት መግለጫ አረጋግጠዋል። እንግዲህ አልሐምዱሊላህ ሰምታችኋል ወዳጆቼ፣ እስር ላይ ያላችሁ አብዲ ወሎ፣ ጀማል፣ ሁሰን ቲብ፣ ሙስጤ፣ አይመን ደል የኔ ወዳጆቼ፣ በሚዲያ ማቃችሁ ወንድሞቼ፣ እንደውም እህቶቼ፣ ህፃን ልጆች ሁላችሁም አብሽሩ። እንሻላ በቅርብ ቀን እንሻላ እናንተም በረራ ይጀምራል፣ ወደ ሀገራችሁ ትገባላችሁ። አይዟችሁ። እኛ በተቻለን መጠን ውጭ ያለነው ዲያስፖራ እየወጣን ለእናንተ ድምፅ ለመሆን ወደኋላ አንልም። አብሽሩ፣ ተስፋ ትቁረጡ፣ በጣም ተስፋ ትቁረጡ። በተለይ ወንድሜ ጀማል ከሁለት ቀን በፊት ይህን ቪዲዮ የለቀቀውን ሰምቼ በጣም ያሳ እንግዲህ ሁሉን ሰው ድምፁ ነው ብለን ጨርሰናል። እስቲ ይህች መልእክቴን ለሃይማኖት አባት የሆኑና ለአገር ሽማግሌ ለሆኑት ከደረሰ ማለት ነው ሁላችሁም እንዲሰሩበት እፈልጋለሁ። እና የሃይማኖት አባቶች የሆኑና የአገር ሽማግሌ እባካችሁ በሚለው ማለት ነው እና በሳውዲ ለሚሰቃዩት እስረኞች እባካችሁ ድምፁ ነው። ምነው ዝም አላችሁ? ምነው ጭጭ አላችሁ? እና ዝም አትበሉ። የሃይማኖት አባት የሆናችሁት በየሁሉም ሃይማኖት ነው። እንግዲህ ሃይማኖት ወይ ይሄ ብዬ አልከፋፍልም፣ በሁሉም ማለት ነው። ወይ ብሔር አይደለም ወይ እንትን አይደለም። ስለዚህ በእነሱም እስቲ የሆነ መላ ይፈጠር እና እናንተም ዝም አትበሉ እባካችሁ። ዛሬ ራሱ ዲና ሙፍቲ ገብቶ ጭራሽ ስለ ሳውዲ መንግስት ግዴታ አለበት ዜጎቹን የመውሰድ ምናምን ባለፈው በሳምንት ሲገቡ ነበር ምናምን ምናምን ብሎ ነው የወጣው፣ አንድ ነገር ሳያወራ ማለት ነው። ምስኪን ወንድሜ አብሽር፣ አብሽር ወንድሜ፣ አይዞ። ኢንሻላህ በቅርብ ቀን ትወጣላችሁ። ጠንክር፣ ታገዙ፣ ሰብር አድርጉ። የሰው ልጅ ዱንያ ላይ ብዙ ፈተና ያጋጥመዋል እና አይዟችሁ ወንድሞች። ኢንሻላህ በቅርብ እንደሰማችሁ ነው፣ ኤምባሲዎቹም ግዴታ አለባቸው እየመጡ አሁን የእናንተን ጉዳይ መከታተል እንዴት ኢንሻአላህ በቅርብ ቀን ደስ የሚል ዜና ኢንሻአላህ አውሮፕላን ውስጥ ገብታችሁ እየበረራችሁ የምናይበት ቀን ይናፈቀን። አይዟችሁ ወንድሞቼ አብሽሩ፣ እኛ ከእናንተ ጋር ነን። በዱዓም በድምፅም ምንጊዜም ከእናንተ ከጎናችሁ ነን። ተስፋ ትቁረጡ ኢንሻአላህ። ተስፋ ከዚህ ጋር ከእስረኛ ከሞተ ሰው መሞቱ ችግር የለውም። ውጭም ሆነ እዚህም ሰው ይሞታል በቀላሉ። ግን ከሞተ በኋላ ሬሳንና ጥሩ ሰውን አብሮ ማስቀመጥ፣ የሞተ ሰውን ራሱ ውጭ ማውጣት የማይችሉ ኤምባሲዎች ናቸው እዚህ ያሉት። ውድ ወገኖቻችን፣ የሀገር ሰው ትናንትና ያስተላለፍንላቸው ሰውየው አሁን ወደ አፍራ ሄዷል። ሬሳ እኛ መሀል ይገኛል። እንግዲህ ወዴት እንደምንጮህ አላወቅንም። ምናልባት እናንተ ድምፅ እንድትሆኑልንና ሬሳ ከእኛ መሀል እንዲወጣ እንፈልጋለን። ሰውየው ወደ አፍራ ሄዷል። እሱ እንግዲህ ወደ አኸይራ ሄዷል። እሱ እዚህም ሞተ ምንም ሆነ ምንም ወደ እውነተኛው ዓለም ሄዷል ማለት ነው። እሱ ምንም ነገር አይሰማም። እዚህ ጋር ያሉት እንግዲህ ሁሉን ነገር አድርገውለት ጨርቅ ቢያጡ ማለት ነው፣ ጥቁር ፌስታል አልብሰውት፣ ኪዙ ባል አልብሰውት አሰናብተውታል። ሰው ባለው ይቀብራል ሰውን ማለት ነው። እና ታሪክ መጻፍ የምትችሉት መቼም ይሄ ቻናሌ ካልተበላሸ ማለት ነው። የምሬ ነው። ታሪክ ይዞ ነው መቀመጥ ያዘው። አንድ ቪዲዮ አልፎን አያውቅም። ሳውዲ እኛ ላይ መስራት የያዘች ታሪክ ማለት ነው። መቼም አያልፍም መቼም።
ስለዚህ ከሪያድ እኛ ጋር ሳይሆን አምበር 40 ክፍል ነው 40 ቁጥር ማለት ነው እኛ 19 ነው ያለ ነው ከዛ ነው ሰው የሞተው ከዛ ግን እነሱ እንዳሉን በቃ ሰውየው ሞቶ ነውውጡልን ሲሉ አላወጡላቸው እስታውን ራሱ ምንም ይውጣ አይውጣ ምንም የሰማነው ነገር የለም ከኛም ጋር እንደዚህ ነው አንድ ቀን ውሎ አድሮ ነው የወጣው ከዚህ በፊት ስነግራችሁ እነታ አልመስላችሁም የዛን ደግሞ ካሜራ አልነበረኝ የዛን ማለት ነው እኛ ጋር ሰው በሞተ ሰዓት ምንም ካሜራ አልነበረም ግን እነዚህ ካሜራ አግይተው ሁሉ ነገር ቀርጸውት ወደ ሚዲያ በማውጣታቸው الله فمن يتوكل على الله يجعل له مخرجا من حيث لا يحتسب لهنا አብሽሩ ወንድሞቼ እስኪ አንዳንድ እህቶችና ወንድሞች ለስረኞች ያስተላልፉት ለእናንተ ወንድሞች ያስተላልፉት ስረኛ ያላችሁ አቃሎ እንደምትከታተሉኝ እንደምታዩኝ ኮሜንት ላይ ጽፉልኛላችሁ እነ ጀማል አብሽሩ ስለዚህ ሌሎችም ብዙ እህቶች ወንድሞች አይዟችሁ አብሽሩ ይያሉ ነውና አንዳንድ መልእክት ሰምተን መጣለን ከኛ ነው ቆቃ አንድ እንዳታልፉኝ በአላ በፈጠራችሁ ሰላም አለኩም እንዴት ናችሁ ሰላም ነው የሌላ እምነት ተከታዮች ባላችሁ በሰላማችሁ ይብዛ አንድ ነገር ለሁላችሁ ኢትዮጵያውያን በሙሉ እስኪ ለሳውዲ እስረኞች ፍትህ እንጠይቅ እስኪ በአንድ ድምፅ እንሁን ሼር ባደረጋችሁ ለሃይማኖት አባቶች ለኢትዮጵያ ባለስልጣናት እስኪ ሼር አድርጉላቸው ቪዲዮውን አያዩትም ወይ ምን እንደሚፈጠር ምን ብዬ እንደምነግራችሁ አላውቅም እኔ ለመጀመሪያ ጊዜ ነው በድምፅ የምመጣ እስኪ ልለምናችሁ ፍትህ ለሳውዲ እስረኞች ሪያድ ላይ በተቀመጥኩበት ሰዓት ውስጥ ከፊሌ ወይ ማሰረዬ ወዛሪት ዳኺልያ ውስጥ ነው የሚሰራው ትላንትና ሰልፍ ልንወጣ እንደሆነ ጠየቀኝ ምን ልታደርጉ ሲለኝ የሳውዲ መንግስት ዙልም እየሰራብን ነው በደል እየሰራብን ነው ምን እያደረገብን ነው ኢትዮጵያውያን ወገኖቼ ላይ በደል እያደረሰ ነው ስለዚህ ነገ ወጥቼ አሚሮቹንም ሁሉንም አወግዛለሁ ስለው እኛ ምንድነው ያደረግነው ዲሴምባሴ የማይሰጠው ዜጎቹ ናቸው ኢትዮጵያዊ ታስሯል ብለን ስንነግረው ዲሴምባሴ ለመስጠት ሳምንት ወራት የሚቆየው ኤምባሲያችሁ እንጂ እኛ ምን አደረግን ያለኝ ስለ እውነት ነው የምነግራችሁ ኤምባሲያችን ምን እየሰራ ነው እዛ ጋር ያለው ለዜጎቻችን ክብር ደህንነት ሊጨነቅ ሊጠበብ ይገባል አዎ ሀገራችን በጣም ብዙ መሻክል ነው ያለባት ብዙ ችግር ነው ያለባት የዶክተር አብይ መንግስት በጣም ጥሩ ነገር ምንድነው ዜጋ ተኮር ፖሊሲ ነው የሚተዳደረው ወይም የሚመራው ያንን ደግሞ ሳውዲም ላይ ላሉ ወገኖቻችን ኤምባሲ ላይ አንዳንድ አሰዳቢ የሆኑ ሰዎች ሊኖሩ ይችላሉ ምን እያደረጉ ሊዝ ኤምባሲ ወይም ፓስፖርት ለመስጠት ገንዘብ የሚጠይቁ እነዚህን ሰዎች ክሊር ማድረግ ኤምባሲ እየሰጠ ያለው ወደ 90,000 ይባላል እንጂ ወደ 200,000 የሚሆኑ እስረኞች ናቸው ሳውዲ አረቢያ ላይ ያሉት የኢትዮጵያ ኤምባሲ ስንት ነው እየተሰጠ ያለው ሊዝ ኤምባሲ ለበሽተኞች ምናምን ተብሎ በሳምንት ውስጥ 30 አካባቢ ነው ሊዝ ኤምባሲ እየሰጠ ያለው ይህ ነገር ኤምባሲውም የሆነ የቸገረው ነገር ካለ ከውጭ ጉዳይ ሚኒስተር ጋር ሆኖ ዜጎቻችንን ሊታደግ ይገባል ይህ የመንግስት ኃላፊነት ነው የዜጎች ምንድን ነው መጮህ መናገር ነው እዚህም ያላችሁ የውጭ ጉዳይ ሚኒስተሮች ባለስልጣኖች ይህንን የምትሰሙ ስለ እውነት ነው የምነግራችሁ ወላሂ ነው የምነግራችሁ ሰዎች ታመው ኩላሊት የታመመ ሰው እዛ ውስጥ ተኝቷል ዳይልስስ ያስፈልገዋል ሊዝ ኤምባሲ ተከልክሏል ጅዳ ይህን መረጃ የምትፈልጉ እኔ ኑረዲን አህመድ እባላለሁኝ በየትኛውም ሰዓት ውስጥ ልሰጣችሁ እችላለሁኝ መተንፈስ የማይችሉ ልጆች አሉ ህፃናት ይዘው ገብተው ህፃናቶቻቸው የሞቱባቸው ሰዎች አሉ የሳውዲ መንግስት ይህን ያለ የጨከነብን በእኛው ድክመት ሊሆን ይችላል እዚህ ሀገራችን ውስጥ ከመጡ በኋላ አንዳንድ ነገሮች ከጦርነት ከምናምን የመሳሰሉ ነገሮች ብዙ ነገሮች መጥፎ ነገሮች ተከስተዋል አውቃለሁ ይህንን ባለፈው ከገቡት ግን እነሱም ፍራቻ እነዚህን ወገኖች ሊረሱ አይገባም ኤምባሲ ውስጥም ያላችሁ አምባሳደሮች ጥሩ ጥሩ ሰራተኞች አላችሁ ስማችሁን እያሰፋባችሁ 2,000-3,000 ሪያል አንቶ የሚለውን አጋልጡ አስይዙ በእርስ በርስ ተገማገሙ ተነጋገሩ ክሊር ይሁን ኤምባሲ ደረገሱ ላይ የሚለጥፈውን ነገር ኮመንት ለቅሶ እንጂ ሌላ ነገር አይታይም ወላሂ ለኢትዮጵያ ባለስልጣናት የማስተላልፈው ሪያድ ኤምባሲ ሳዑዲ አረቢያ ውስጥ ያለ የኢትዮጵያ ኤምባሲ የሚፖስተው ፖስት ይኖራል መረጃ ማለት ነው ፓስፖርት ይመጣላቸው የመሳሰሉት ስደት
ስደት ያለ መሳት ስደት ያለ መሳት ስንቱን አቃጠለው ስንቱንም ለብልቦ ስንቱንም ነጠለው አይ ስደት ሳቱ የሳቱ ወላፈን ወንድሜ ይጨንቃል በስር ቤት መጣፈን በራስ ሀገር ሆኖ እንኳን በሰው ሀገር ምን ያህል ይከብዳል ተጀቁኑ ማደር እናት በቀነቷ እንደጋግማ ሰረችው ልጇ በሰው ሀገር አይታ እንዳልተመቸው አንድ የቀና ሳይል እንዳቀረቀረ ወገን አልባ ሆኖ በሰው ሀገር ቀረ እንዳቀረቀረ እንግዲህ ይህትና የወንድሞቻችን መልእክት እንደሰማችሁት ነው። አይዟችሁ ወንድሞቼ፣ ተስፋ አትቁረጡ። ኢንሻአላህ በቅርብ ቀን በረራ ይጀምራል። ኤምባሲ መጥቶ ጉዳዩን ይከታተልላችኋል። አይዟችሁ ወንድሞቼ፣ አሁንም ትንሽ የተወሰነ ቀን ኢንሻአላህ ሰብር አድርጉ። አይዟችሁ፣ እኛ ምን ጊዜም ከእናንተ ጋር ነን። ብዙ ተመልካቾቼ አረሙቤ ፍትህ ፍትህ እያሉ ሁሌ ይጽፋሉ። ኢንሻአላህ ድምጽ ለእናንተ ለመሆን ምን ጊዜም ወደኋላ አንንም። ውጭ ላይ ያለን ወንድም እህቶች ለወንድሞቻችን ምንጊዜም ድምፅ እንድትሆኑ የአንድ ደቂቃ እንኳን ቪዲዮ ሰርታችሁ ፍትህ ለሳውዲ እስረኞች እያላችሁ ድምፃችሁ እንድታሰሙ ጥሬን አቀርባለሁ። እስከዛ ድረስ ምንጊዜም ቢሆን በዱዓ አትርሷቸው። ምንጊዜም ቢሆን ሁሌ እኛ ከጎናችሁ ነን። በዱዓም በሰላትም ክርስቲያኖችም በጸሎታችሁ አትርሷቸው። እንግዲህ አይዟችሁ እያልኩኝ ኢንሻአላህ በሚቀጥለው ቪዲዮ እስከምንገናኝ ሰላም ጤና እመኝላችኋለሁ። እኔ ወንድማችሁ ሙባረክ። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።